ማንንም የማይጠቅም እኔም ብቻ ሳይሆን ማንንም ወይ ያኛውንም ወገን የማይጠቅም ሪሌሽንሽፕ ውስጥ ነበርኩ። ግን ባለማወቅ ኦልሬዲ ታውቂዋለሽ፣ እግዚአብሔር ይመስገን አሁን ወጥቻለሁ። በጣም ነበር የምወደው። በነገራችን ላይ እንደ ባህሪ ሆኖ የሆነ ሰውን ስወድ በጣም ነው የምትወጪው? አዎ በጣም ነው የምወደው። ማለት ምንም አልሳሳም፣ እስከ ጥግ ነው የምወደው እና በጣምም አምናለሁ። ግን ላይክ የሚገባኝን ነገር አልነበረም፣ ወይ ደግሞ እኔ ይገባኛል ብዬ የማስበው እውነት ማርትዬ፣ እኔ መጥፎ ሰው መሆን አልፈልግም። እኔ ኢቨን የሆነ ጥሩ ካራክተር ሳይ ኢቨን ፊልምም ሆነ ስክሪፕት ሳይ ወይ አምላኬ ወይ እንደዚች ልጅ አድርገኝ ነው ምለው። ለምን መሰለሽ እንዲህ ነው ብዬ ማልላቸው አስተዳደጌ ላይ የነበሩ ምናምን አሉ። ምናልባት ሚዲያ ላይ ማውራቴ ሰንበዲ እኔ የምወደውን ሰው የቤተሰቤን አካል ምናልባት ወንድሞቼ ሊሆን ይችላል እኔ ያለፍኩትን ነገር የሆነ ነገር በማለቴ ምናልባት ሰንበዲን ስለምጠቅስ ቅር ሊላቸው ይችላል። ገባሽ? እንዲህ ነው ተብሎ አንዳንዴ እኮ በራስሽ የምትይዥ ነገር አለ። ዋናው ነገር ግን ምንም ሆኖ እግዚአብሔር ይመስገን የምፈልገውና ደስ በቃ የምፈልገው ነገር ላይ ደርሻለሁ። የምፈልገው ነገር አድርጋለሁ ነው። አዎ። እና አንዳንድ ሰው በህይወትሽ አንቺን ለማሳደግ አንዳንዴ ፍቅረኛ ለምንድን ነው የምትይዥ? ልትተጋገዥ፣ አብረሽ ለመሆን፣ ለመማማር፣ ከዛ ቤተሰብ ለመመስረት፣ ዘርሽን ለመተካት አደለ? ለዛ ይመስለኛል፣ አልተሳሳትኩም። እኔ እንደዛ ነው የሚሰማኝ። እና በጣም ወዶ ደግሞ አንዳንዴ እንደዚህ አይነት የማይሆኑ ሰዎች ይወደዳሉ ልበል? ለምንድን ነው እውነት በጣም ግራ የሚያጋባኝ። ሲጀመር እኔ መጀመሪያ ትውውቃችን ማለት ነው ልክ እንደተተዋወቅን እመቤቴን ነው የምልሽ፣ ለምን ወደድሽው ብለሽ ከጠየቅሽኝ ቤተክርስቲያን ነው የሚወስደኝ። እንጦጦ ኪዳነ ምሕረት ይወስደኛል፣ የሆነ ቦታ ይወስደኛል። ተምሬበት አልፍ ያለው ዛሬ አዲስ ሰው ነኝ። ግን ትናንትና ዛሬ ስለተጣላሁት ትናንት የተሰማኝን ስሜት መደበቅ አልፈልግም። ማርቲ እመቤቴን በጣም ነበር የምወደው። በጣም ለምን የሚለውን ነገር አላውቅም። ለምን አንዳንዴ ለምንድን ነው ግን እንደዚህ የወደድኩት ብዬ ሳስብ ኢቨን ምንም ለራሴ የምመልሰው ነገር የለም። አላሳዝን አንዳንዴ ብቻዬን አወራለሁ፣ እንዲ በምክንያት ነው እንደዚህ ይሄ ልጅ የወደድኩት ብዬ ሳስብ ምንም የሰው ልጅ የሚወደድ ባህሪ የለው፣ ግን ወደው ነበር። ያንን ማዋሸት አልፈልግም። ገባሽ? ሌላ ለምን ወደድሽው ብለሽ ብጠይቅኝ የምመልስልሽ መልስ ማለት ነው በጣም ፐርፌክት መስሎ ነበር የሚታየኝ። አብረን ተኝተን እንደዚህ አድረን ምናምን ምንም ነገር ሳይፈጠር አም ሶሪ፣ እንደዚህ አይነት ነገር ሜቢ ሚዲያ ላይ ላይወራ ይችላል፣ ግን ስሜቴን ነው የምነግርሽ። ጥሩ ነገር በቃ ጥሩ ሰው ይሄ ሰው በቃ ጥሩ ነገር ነው ማለት ነው። ወንድ ልጅ ሴት ልጅ የፈለጋት ለዚህ ነገር ነው። አሀ እከሌ የፈለገኝ እኔን ለዚህ ነገር ነው ማለት ነው ብለሽ ፊልተር አድርጊያለሽ አይደል? ያንን ነገር ሁሉ እየሰረዘ ከጭንቅላቴ ውስጥ ይወስደኝ፣ አቅፎኝ ይተኛል፣ ምንም ነገር ሀፕን ሳያደርግ ማለት በቃ ለአንቺ የሚጠነቀቅልሽ ሰው ታውቂያለሽ። እንደዛ ነበር እና ማለት ደካማ ጎኔ ነበር። በኮሮና ሰዓት የሆነ ሰዓት ላይ ባለትዳር